ወደ ኋላ ቀር ባልሆነ ወጣት ድንበራላፊ ባልሆነ ወጣት ለሐራም ራሱን ክፍት ባላደረገ ወጣት አላህ ይገረማል። ረሱሉላህ ዐለይሂ ወሰለም አላህ ምንደነቅባቸው ወጣቶች አስሙት። ዛሬ የሐራም በሮች ሰፍተዋል፣ መንገዶች ተከፍተዋል፣ ሁሉ ነገር አንተን ፈልጎ መጥቷል። ሴትቲ እርቃል ቃሏን ሁሉ አደባባይ ወጣለች። የሐራም በሮች በየመንገዳችን ላይ ተከፋፍተው ያይጠብቃሉ። ይሄን ሁሉ ማዕሳት ይሄን ሁሉ ቅፋት አልፎ መስጊድ መጥቶ አላህን የሚገዛ የነብዩ ሱና ሐይ የሚያደርግ ቴሌቪዥኑ አንተን ነው የሚያናገረው። ኳስ የሚለቀቀው ዲኤስቲቪ የሚወራው ለማን ነው? ይሄን ወጣት አምሮውን ለመሳብ ነው። አምሮውን ሁልጊዜ እንዲያስብ ለማድረግ በምን በጣም ያሳዝናል። የወጣቱን ተጨባጭ ስናየው እኮ በጣም ከባድ ነው። ያይሁትን ኢማን ዛሬ ምናልባት እዚህ የመጣው ቁጥር ከየአቅጣጫው ዳዕዋ ለመስማት መጥቷል። ከዚህ ቁጥር ያነሰ አንድ ዲኤስቲቪ ጋር ብትገባ የማንቸስተርና የአርሴናል ጨዋታ ለመመልከት ከዚህ የበለጠ ቁጥር ታገኛለህ። ተመሳጅቶ እየጮኸ እየተሰዳደበ ቡድን ለቡድን ሆኖ አንዱ አንዱን እየጠላና እየነቀፈ የአርሰናልና የማንቸስተር ደጋፊ